ያው መንግስት እያፈረሳት ነው፣ ጥያቄ የለውም። ያው ህዝቡ ነው እንዳትፈርስበት ደግፎ ይዞ እያቆያት ያለው እንጂ መንግስት እንደውም እኔ እንድትፈርስ የሚፈልጉሉ ይመስለኛል። ፈልጋለኝ ብሎ ፕሮግራም አላወጣም እንጂ ምክንያቱም የሰው ልጅ ፍላጎቱ የሚያስፈጽመው ሲገድልም ገዳይ እገድላለኝ ብሎ እቅድ ያወጣ የለም፣ ሲያፈርስም አፈርሳለኝ የሚል የለም። ግን ያው በምናየው ምንድን ነው በማወቅም ይሁን ባለማወቅ፣ በእርግጥ ፖለቲካ ላይ ባለማወቅ የሚባል ነገር የለም። ለእኛ አለማወቅ የሚመስለን ነገር ለፖለቲከኞች ማወቅ ነው፣ አውቆ የሚያደርጉት ነው እንጂ ሳይታወቅ የሚደረግ የለም ይባላል። እና አገር እየፈረሰ ነው፣ ህዝብ ግን እንዳይፈርስ እየደገፈ ነው። ጥሩ። ሁሉም ነገር በፖለቲካ እየታወቀ ነው የሚደረገው የሚለው ጋር ከሄድን የኢትዮጵያ መንግስት በኤርትራው ፕሬዚዳንት ኢሳያስ አፈወርቂ ስውር እጅ እየተንቀሳቀሰ ነው የሚሉ የመከራከሪያ ነጥቦች፣ ወቀሳዎች አሉ። ትስማማበታለህ? አው በእርግጥ ያው አንድ ስውር እጅ ብቻ አለ ብዬ አላስብም። ብዙ ስውር እጆች አሉ ብዬ ነው የማስበው። ምናልባት ለኢትዮጵያ መፍረስ አደገኛና ምክንያት ሊሆን የሚችለው የኢሳያስ አፈወርቂ ስውር እጅ ነው። ምክንያቱም አንድ ሰው ራሱን ያጠፋ ሰው መቼም ሌላውን ሊያድናል ተብሎ አይታሰብም። አንዳንድ ጊዜ ሰው አማካሪውን ይመስላል ይባላል እና አንዳንድ ጊዜ ሳይሆን ሁሉ ብዙ ጊዜ ሰው የሚውልበትና አማካሪውን ጓደኛውን ነው የሚመስለው። በአሁኑ ጊዜ ያው ኢሳያስ አፈወርቂ እንኳን ለጓደኝነት ለሰውነት ራሱ የማይመረጥ ሰው ነው። ምክንያቱም የገዛ ህዝቡ ብዙ ችግር እያደረሰ ያለ ሰው ነው። በእርግጥ እዛ ጋር መሄድ አልፈልግም፣ ምክንያቱም በሌላ ሰው ቢነገር ደስ ስለሚል ማለት ነው። የሆነ ሆኖ ግን ምንድን ነው ያ ችግር፣ ያ ጓደኝነት ለምን ተመረጠ ሲባል በእኛም ሀገር እያየ ነው ያለ ነው የደም ጎርፍ ዝም ብሎ የመጣ አይመስለኝም። ብዙ ሰዎች እየሞቱ ነው፣ እየተገደሉ ነው። መሞት ደግሞ የቀን ዜና እየሆነ ነው፣ እየለምድ ነው እኛም መሞትን ለምደናል። ሰው ሞተ ሲባል እንደውም አዲስ ነገር እየመሰለን አይደለም። ይሄ ሁሉ እንግዲህ ሰው እየፈረሰ ከሆነ አገር አዘ ሴም ታይም አገር መፍረሱ አይቀርም ማለት ነው። እነዚህ ነገሮች ዝም ብሎ የመጡ ሳይሆን በሆኑ ሰዎች አማካሪነት እየተደረጉ ያሉ ነገሮች ይመስሉኛል እና ጥሩ አይደለም ብዬ ነው።